የአየር ንብረት ለውጥ ድርቅ የጎርፍ አደጋ በረሃማነትና የመሬት መራቆትን ያስከተለ ነው አፍሪካ ደግሞ የችግሩ ዋነኛ ተጠቂ ስትሆን ለምጣኔ ሀብታዊ ማህበረሰባዊ ና ለሌሎችም ውስብስብ ችግሮች አጋልጧታል የአየር ንብረት ለውጥ ጉዳት አፍሪካን በ2 50 ቢሊዮን ዶላር ሊያስወጣት እንደሚችል የዓለም ሜትሮሎጂ ድርጅት መረጃ ያሳያል በአውሮፓውያኑ ከ ከ230 እስከ 250 ባለው ጊዜ ውስጥ በተመጣጠነ ምግብ እጥረት በወባ ና በሙቀት መጨመር ምክንያት ወደ 250 ሺህ ያህል ሰዎች ለሞት ሊዳረጉ እንደሚችሉም በአፍሪካ የዓለም ጤና ድርጅት ተንብዋል በአህጉሪቱ ከዚህ ቀደም ለም የነበሩ ና ምርት የሚሰጡ መሬቶች ቀስ በቀስ ወደ በረሃ እየተቀየሩ ነው ለዚህ ለውጥ ደግሞ በዋነኝነት የሚነሳው ጉዳይ የአየር ንብረት ለውጥ ና የሙቀት መጠን ከልክብላይ መጨመር ነው ይህም በአህጉሪቱ የምግብ ጦት የህፃናት መቀንጨር እንዲከሰት ዜጎች እንዲፈናቀሉ በማድረግ ና በሌሎችም ሰፋፊ ችግሮች ተጽዕኖ ውስጥ እንድትወድቅ አድርጓል እንደ ኤሮፓውያን አቆጣጠር ሀያ ሀያ ሁለት መገባደጃ ላይ ካለፉት አመታት የቀጠለው የድርቅ አደጋ በምስራቅ አፍሪካ ወደ ሶስት ሚሊዮን የሚጠጉ ሰዎች ለከፋ የምግብ ዋስትና ጦት መዳረጋቸውን የፋው መረጃ ያሳያል በአፍሪካ ቀንድ ለአምስት ተከታታይ ወቅቶች የተከሰተው ድርቅ በኢትዮጵያ ኬንያ ሶማሊያ በመጠኑ ጅቡቲ የግብርና ምርት እንዲቀንስና መቶ በመቶ የሚደርስ ኪሳራ እንዲገጥማቸው አድርገዋል ምስራቅ አፍሪካን ምሳሌ ያደረግን እንጂ ሁሉም የአፍሪካ ሀገራት በአንድም ሆነ በሌላ ለአየር ንብረት ለውጥ ተጎጂ ሆነዋል የአየር ንብረት ለውጥ ቀውስ ቅነሳ ባለሙያዎች አለም በሙሉ ለአየር ንብረት ለውጥ ችግር ተጋላጭ ቢሆንም አፍሪካ ግን በተለየ ተጠቂ ናት ይላሉ ምክንያቱን ሲያነሱ ደግሞ የሀገሪቱ ዋና የኢኮኖሚ ምሰሶ ግብርና በመሆኑ የማህበረሰቡ የቤት ግንባታ ወይም አሰራር የአየር ንብረት ለውጥን ያገናዘበ ባለመሆኑ እንዲሁም የአየር ንብረት ለውጥን የመከላከልና የመቋቋም አቅም ዝቅተኛ መሆኑ ነው ይላሉ ዝቅተኛ የቴክኖሎጂ አቅም ደካማ የፖለቲካ ስርአት ደካማ ምጣኔ ሀብት እንዲሁም ደካማ ተቋማት የአየር ንብረት ለውጥ ተጽዕኖን የመከላከልና የመቋቋም አቅም የወረደ እንዲሆን አድርጎታል ነው የሚሉት ከተቋቋመ ከሁለት አስርት አመታት በላይ የተሻገረው የአለም የአየር ንብረት ለውጥ ድርድር ጉባኤ ኮፕ የበርካታ ሀገራት መሪዎች የሚገኙበትና ከጉዳዩ ጋር ተያይዞ የተወሰኑ ውሳኔዎች አፈጻጸም የሚገመገምበት አዳዲስ የመፍትሄ ሀሳቦች የሚቀርብበትና የተለያዩ ውሳኔዎች የሚተላለፍበት ነው የ223 አለም አቀፉ የአየር ንብረት ለውጥ ጉባኤ ኮፕ 28 ከአውሮፓውያኑ ህዳር 30 እስከ ታሳስ በ በአረብ ኤምሬትስ ዱባይ ይካሄዳል ባለፈው አመት በግብፅ ሻርመል ሼክ በተደረገው 27ተኛው የአየር ንብረት ለውጥ ጉባኤ ወቅት የዓለም መሪዎች የበካይ ጋዝ ልቀትን በይበልጥ እንዲ እንዲቀንሱና በአየር ንብረት ለውጥ ምክንያት ለተጎዱ በማደግ ላይ ላሉ ሀገሮች የገንዘብ ድጋፍ እንዲያደርጉ በመስማማት ነበር የተጠናቀቀው ይህ እንደ ታሪካዊ ውሳኔ በብዙዎች ተወድሰዋል ምክንያቱም ለመጀመሪያ ጊዜ ሀገራት የአየር ንብረት ለውጥ ከሚያስከትላቸው አስከፊ ችግሮች ጋር ተያይዞ ለሚደርሰው ኪሳራ ጉዳት ምላሽ ለመስጠት የፋይናንስ አስፈላጊነትን ተገንዝበው ፈንድ ለማቋቋም ና አስፈላጊውን የገንዘብ ድጋፍ ለማድረግ የተስማሙበት በመሆኑ ነገር ግን ማን ገንዘቡን መክፈል እንዳለበት ገንዘቡ ከየት እንደሚመጣ ነበርና የትኞቹ ሀገሮች እንደሚጠቀሙ ዝርዝር መረጃዎች አልተቀመጠም ነበር ኮፕ 28 ታዲያ ስምምነቱ እንዴት እንደሚተገበር ግልጽ ሂደቶችን ይሰጣል ተብሎ ነው የሚጠበቀው ኮምፐንሳሽን ፎሎስ ንደመጅ ሀዝ ቢግ ዲቤት ፎ ሶ ሎንግ የአየር ንብረት ለውጥ ተጽዕኖዎችን ለመከላከልና ለመቀነስ ሀገራት የአየር ንብረት ለውጥ ወዳጅነት ስምምነት እሳቤ ተፈጻሚነት በግብፅ ሸርመርሼ የተካሄደው የኮፕ 27 ጉባኤ ላይ ግን ለመጀመሪያ ጊዜ በፓሪሱ ስምምነት መሰረት ሀገራት በአየር ንብረት ለውጥ ለሚደርሰው ጉዳት ምላሽ ለመስጠት ተጨባጭ ስምምነት ያደረጉበት ነበር በመሆኑም ከፋይናንስ ና ከሌሎችም ጉዳዮች አንጻር ግልጽ ያፈጻጸም መመሪያ የሚቀርብበት ይሆናል ተብሎ ይጠበቃል በጉባኤው የሀገራት መሪዎችን ጨምሮ ከ በላይ ሰዎች ይሳተፋሉ ተብሎ ይጠበቃል ከሶስት ወራት በኋላ የሚጀመረው ጉባኤ አለም በ2 50 ከካርበን ልቀት ነጻ ተሆን ዘንድ ሀገራት ቃል ገብተው የተፈራረሙት ሰነድ ና አፈጻጸሙ በስፋት ይመከርበታል የበለጸጉት ሀገራት በአየር ንብረት ለውጥ ተጽዕኗቸው አነስተኛ ነገር ግን በከፍተኛ ደረጃ የሚጎዱ ሀገራት በመሆናቸው ለእነዚህ ሀገራት ካሳ ለመክፈል በግብጽ ሻርመልሼክ ሼክ የደረሱት ስምምነትም ገቢራይ በሚሆንበት ሁኔታ ላይ ሰፋ ያለ ውይይት ይደረጋል ተብሎ ነው የሚጠበቀው ታዲያ በዚህ ጉባኤ ላይ የአፍሪካ አቋም ምን መምሰል አለበ በሚለው ላይ የአየር ንብረት ለውጥ ላይ የሚሰሩ ባለሙያዎች ምክር ሀሳባቸውን ያስቀምጣሉ አፍሪካ ዳዝ ኖት ኮንትሪቢዩት ኢቨን አፍሪካ በአለም አቀፍ በካይጋዝ ልቀት አምስት ከመቶ ያህል እንኳን አስተዋጽኦ የላትም በመሆኑም አፍሪካውያን ሙሉ በሙሉ ተጎጆች ነን ለዛም ነው ሰብአዊ ድጋፍን ብቻ መለመን የለብንም የምንለው መጠየቅ ያለብን ካሳን ነው ምክንያቱም ይህ የአየር ንብረት ቀውስ የተፈጠረው ለገንዘብ ትርፍ ተብሎ በተወሰደ እርምጃ ነው ስለዚህ በአየር ንብረት ለውጥ የገጠመንን ሁሉን አቀፍ ችግር ለመፍታትና ተጎጆዎችን ለመካስ ከተገኘው ገንዘብ ተከፋይ መሆን ይኖርብናል በሁሉም የአየር ንብረትን በተመለከቱ ጉባኤዎችም ሆነ ስብሰባዎች ላይ በብዛ ህይወት በቴክኖሎጂ ሽግግርና ነውና በሌሎችም ጉዳዮች ላይ አንድና ተመሳሳይ አቋም ልናሰማ ይገባል ከጉባኤው ባለፈ ግን አፍሪካ ድርቅ ጎርፍ በረሃማነት ና ሌሎችም የአየር ንብረት ተጽዕኖችን ለመቋቋም አረንጓዴ ኢኮኖሚን ማስፋት ወደ ታዳሽ ሀይል ፊቷን ማዞር ና ተፈጥሮን መንከባከብ እንደሚጠበቅባት ባለሙያዎች ያነሳሉ አፍሪካ ለግሪን ኢነርጂ የሚሆንና ለአየር ንብረት ተስማሚ የሆነ ኢኮኖሚ ለመፍጠር የሚያስችላት የተፈጥሮ ሀብት አላት ይህም ለእድገቷ መሰረታዊ ነገር ነው ወደ አረንጓዴ ልማት የምናደርገው ለውጥ የአካባቢ መራቆትን በመቀነስ የተፈጥሮ ሀብት መመናመንና የብዛ ህይወትን መጥፋትን ይከላከልልናል ይህም ለአጉሪቱ ትልቅ ተስፋ የሚሰንቅ ነው ተፈጥሮን መጠበቅ ና አረንጓዴ ለመላሜል ማሳደግ የትራንስፖርት ዘርፋጭንን አረንጓዴ ማድረግ ይኖርብናል በአየር ንብረት ለውጥ ሳቢያ የተፈጠረብንን ቀውስ መልሶ ለመቋቋም ሁልጊዜም የአየር ንብረትን ታሳቢ ያደረገ እርምጃ መውሰድ ይኖርብናል አለም የታዳሽ ኃይል ምርቷን በሶስት እጥፍ ማሳደግ ይኖርባታል ተብሎ ቢታቀድም አሁን በተያዘው አካሄድ ከቀጠለ ግን ሀገራት አለም በ2 50 ከካርበን ልቀት ነጻ ትሆን ዘንድ ካቀዱት ውጥን አያደርሳቸውም ነው የሚባለው እናም የታዳሽ ኃይል ሽግግ ችግሩ ፈተናና ተስፋ በኮፓ 28 በስፋት ይመከርበታል ተብሎ ይጠበቃል አለም አቀፉ የፋይናንስ ስርዓት በተለይ በማደግ ላይ ያሉ ሀገራትን መዘንጋቱን እንዳይቀጥል የኮፓ 28 አዘጋጅ ኮሚቴ ለሀገራቱ የአየር ንብረት ለውጥ ጥበቃ ስራ በየአመቱ 1 ትሪሊዮን ዶላር ሊመደብ ይገባል ብለዋል ከዚህ ውስጥ 700 ቢሊዮን ዶላር ለታዳሽ ኃይል ልማት ሊመደብ ይገባል ብሎም ያምናል በዚህም በአየር ንብረት ለውጥ ምክንያት የሚደርሱ የተፈጥሮ ና ሰው ሰራሽ አደጋዎች በሰው ልጆች ላይ እያደረሱት የሚገኙት የጤና ጉዳት ይዳሰሳል ከዚህ ከዚህም ባሻገር የምግብ ዋስትና ችግሮች ይዟቸው የመጡ ፈተናዎች ምክክር ይደረግባቸዋል ተብሎ ይጠበቃል